Elimi tutmadım bu gece sende. ውስጥ እንደሆን ካቃለው እባክህን በሩን ክፈተው። ኡፍ ምን ፈለክ ደግሞ ፍክሪ? ምንድን ነው? የሆነ ነገር ላይ ሀሳብ እንድሰጠኝ ፈልጌ ነበር። ስንት ጊዜ ነው ለአንተ መናገር ያለብኝ? ጊዜ የለኝም ብያለሁ። አሁን መሄድ አለብኝ፣ ረፍዷል። ቆይ አንዴ እባክህን፣ ቆይ አንዴ ስማኝ። ብዙ ጊዜ ላኖር እችላለሁ እና በመጨረሻ እድል ካለኝ ልሞክር እፈልጋለሁ። ምን ማድረግ እችላለሁ? በእናትህ ፍክሪ ተወኝ። ስማኝ። እሺ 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 እሺ፣ በቃ ቁም ነገር ነው። ከፈጣሪ ጋር እንዴት ነው የምስማማው? ማለት ባለቀ ሰዓት ደህና ነገር ማድረግ እፈልጋለሁ። አንተ ደግሞ ስለ ሃይማኖት ብዙ ነገር ታውቃለህ፣ አማክረኝ። ፍክሪ፣ አንድ ነገር ልንገርህ፣ ልጆች ቢጸሉ ይሻላል። እሱ ነው ዋነኛው መንገዱ። እውነት? አዎ። ኧረ የእኔ ልጆች ሊጸልዩ? ፈጣሪ ነው። ሰላም እናቴ። ሰላም፣ እንዴት ነህ? እንኳን ደህና መጣ። የትኛውን አበባ ነው የምትፈልገው? ይሄኛውን ወስደዋለሁ። ሁሉንም ትወስደዋለህ? በጣም እድለኛ ሴት ናት። እኔ ነኝ እድለኛው። እድሉን የሚገፋ ነኝ። ይኸው ይበቃል? አዎ ይበቃል። ፈጣሪ በረከቱን ያብዛል። አመሰግናለሁ። መልካም ቀን። ለአንተም መልካም ቀን። እንደገና አንድ ሆነ። ምንድን ፍክሪ ወንድሜ፣ ደህና አይደለህም እንዴ? ደህና አይደለሁም። ምን ነው? ምን ሆነሃል? ሁሉም ነገር ትርጉም አለው። እያንዳንዱን ደቂቃ በደስታ ማሳለፍ አለብን። ቱፋን ህይወት አጭር ናት። ምን ሆንክ? መጀመሪያ ፍቃድ ያላል፣ ግን መጀመሪያ ቢራ ስጠኝ። ቢራ የለም ወንድሜ። ይህንን ነው የምለው። አሁን ሞት አፋፍ ላይ ነኝ፣ እናንተ ደግሞ ቢራ ትከለክለኛለህ። የተረገምክ። የሙሽራ ቀሚስ ይሄን ያህል ውድ እንደሆነ ማመን አቅቶኛል። ወይኔ ጉዴ! ቆይ በጅንስ ላገባ ነው እንዴ? ልክ ነሽ፣ በጣም ውድ ነው አይደል? ትምህርት እንዴት ነበር? ጥሩ ነው። ምሳህን በላ? ኦ በጣም ጥሩ። ሸሚዜን አስተካክለው እንጂ። እህቴ ለምን እዚህ መጣሽ? በእሱ ምክንያት እንደሆነ እርግጠኛ ነኝ። ደግሞ እንደገና ምን አደረግ? ወይ ታው፣ እስኪ አትጩበት። ወደ መናፈሻ ልወስዳቸው ነው የመጣሁት። ከልጆቹ ጋር ሰላማዊ ጊዜ ልታሳልፍ? አይ በጣም ታስቃለህ። እሺ ይሁን፣ ልሂድ። አሁን ደግሞ እንዳታመሽሽ ነግሬያቸዋለሁ። አታስቢ። ቻው ቻው። ወደ ኋላ አትቅሩ፣ ከኔ እኩል ተራመዱ። ኑ ኑ፣ ቀስ በሉ ቀስ በሉ፣ አትሩጡ። እና ንገሪኝ፣ ምን ይመስልሻል እህቴ? ንገሪኝ እስኪ፣ ሰርጉ ገጠር ቢሆን ይሻላል ወይስ አዳራሽ ውስጥ? አይ ቱፋን ካፌ ውስጥ ለምን አታደርጉትም? እዛ ቢሆን ደስ ይለዋል። እሱስ ልክ ነሽ። እኔም እርግጠኛ ነኝ ሌላ ቦታ እንዲሆን የሚፈልግ አይመስለኝም። እና ብዙ ስጦታ የሚመጣልኝ ይመስልሻል? እኔ እንጂ እማዬ ግን ብዙ ስጦታ ይመጣልሻል ብላኛለች። ተስፋ አደርጋለሁ። ምን ነው ዛሬ ልክ አይደለሽም? እኔም ማዋራት ደብሮሻል እንዴ? አይ ደህና ነኝ። እኔንም ተከፍኛለሽ? ቆይ አንዴ ብናስሻ እንዴ ብቻ ተረጋጋ እንጂ ምን ሆነሃል ወንድሜ? ቆይ
ባሪስ ናፍቆሻል እንዴ? ንገሪኝ እስኪ። በእናትሽ ዝም በይ፣ ከእሱ ጋር አይገናኝም። እና ታዲያ ምን ልበልሽ? ሰሞኑን ስለ ሰርጉ እያሰብኩኝ እኮ ምንም ነገር አልጠየቁሽም። ና እሻውን እንዴት ናችሁ? ንገሪኛ። ምን ማለትሽ ነው? ከዚህ በኋላ ከእሱ ጋር ምንም ነገር የለንም። ውይ በእናትሽ ፊሊዝ፣ ለምንድን ነው ድብቅ የምትሆኝ? ስለ ራሴ እየለፈለፍኩኝ ነው። ስለ እኔ ምንም ነገር አልደብቅሽም። እስኪ ስለ ራስሽም የሆነ ነገር በይ። በእኔና በባሪስ መሀል ምንም የለም፣ ምንም የለም። ባሪስ ባሪስ፣ እንዴት ናችሁ? እዚህ ምን ትሰራለህ? ጠርተሽ ነበር አይደል? እኔ አልጠራሁህም። መቼ ነው የጠራው? ተመልከች ፌሊክስ፣ መልእክት ልከሽልኝ ነበረ። ያንቺ ቁጥር ነው። እውነቴን ነው የምልሽ ፌሊክስ፣ በጣም ድብቅ ሰው ነሽ። አንቺ አልጻፍሽም? መጣሁ። ተጫወቱ፣ ልጆቹን ላያቸው። ይሄ የኔ ሳይሆን የኪራ ስራ ነው። ምናልባት ሰርፕራይዝ ታደርገን ፈልገው ነው። አሀ ገባኝ። እንቀመጥ። ይሄ ላንቺ ነው። ምንድን ነው? አበባ ነው ፌሊክስ። አልፈልግም። እኔም ልጫወት እንዴ? ቆይ ነው እዚህ ቆሚ። እዚህ ቆክሮ የሚሻል ይመስለኛል። ደህና ነሽ? ደህና ነኝ። በጣም ተናደሻል ፌሊክስ። እሺ ዋሽቻለሁ፣ አልክድም። ግን እውነቱን ልናገር አልችልም ነበር። ማለቴ በቃ ፍሬ ነው። ለምንድን ነው የምታፍረው? እስኪ አስበው። ባትባረርስ ኖሮ እኔ ማልረዳ ነው እንደሚመስል? አይ በደንብ አላቅሽም ነበር። በዛ ላይ ደግሞ መቼም ቢሆን ስለ እኔ መጥፎ ነገር እንድታስብ አልፈልግም፣ ምክንያቱም እወድሻለሁ። ያን በማድረግ ምን ተፈጠረ? አሁን ስለአንተ ምን እንደማስብ አላውቅም። ይሄ የሚሻል ይመስልሃል? እሺ ዋሽቻለሁ፣ እና ደግሞ ላጠፋው ጥፋት ይቅርታ ብያለሁ እኮ። ምንድን ነው ማካበድ? ነገሩን አከረርሽ። ነገሩን አከረርሽ። ስለዚህ ሁሉንም ነገር ላብራራለህ። እናቴ ያኔ ሁላችንንም ጥላን ስትሄድ ቤተሰቧን አይታ እንደምትመለስ ነበር የነገረችን። ሁለት ወይም ሶስት ሳምንት ካለፈ በኋላ ስለ እሷ የሰማነው ስትሄድ እንደማትመለስ ታውቅ ነበር፣ ግን አልነገረችንም። እኛን ጥላን ሄዳ ነበረ። መጀመሪያ እንደማትመለስ ብትነግረን ኖሮ ታውቃለህ፣ በጭራሽ አንናደድባትም ነበር፣ ምንም አንጠብቃትም ነበር። ከዛ በኋላ ማንኛውንም አይነት ውሸት እጠላለሁ። ገባኝ። እሺ እንዴት ናችሁ? ከአንተ ጋር ስትጣላ እኮ በጣም ነው የምታዝነው። በፍጹም አትደሰትም። ኡፍ፣ አሁንም አልተስማማንም። በእኔ መናደድ የለብሽም እኮ ይስመት። አንተ በቃ ከአንቺ ጋር በኋላ እናወራለን። ግን እህቴ ምን መሰለ? ግን የለም፣ በኋላ እናወራለን። በነገራችን ላይ ባሪስ ሰርጌ ላይ ልትገኝ ይፈልጋለሁ። ጥፏን ከመጣ በጣም ደስ ይለዋል። እናትቀርቢ ነ? አዎ፣ አደራ እንዳትቀር። ትመጣል አይደለም? እመጣለሁ። የስራ ስብሰባ አለብን። ይሄን ይዤ መሄዳል። ወይ ምን እናድርገው? ልጣለው? እረፊ። ምን ሆነሽ ፌሊክስ? ላንቺ እኮ ነው የመጣሁት። እኔ አበባ አልወድም። አታወርጭ። በሚቀጥለው እንደዚህ አይነት ነገር ማድረግ አያስፈልግህም። ቆይ ለምንድን ነው የመጣ ነው እና ለምንድን ነው ቶሎ የምንመለሰው? እሺ እሺ እሺ፣ እንሂድ። ፌሊክስ ቀኑን ትነግራለች። እሺ ቻው። ቆይ እዛ 24 ሰዓት እየሰራህላቸው 5 ደቂቃ ብታረፍድ ምን ችግር አለው? ባለቤቱ ይመጣል እንዴ? አንዳንዴ ብቅ ይላል። እጁን ምን ሆኖ ነው? እኔ እንጃ። እንዴት ታውቃለህ ወንድሜ? በል አሁን መሄድ አለብኝ። እሺ በኋላ እንገናኛለን። እዛ ቁም። ቆይ ምን ነው የሆነውንም አንተ ንገረኝ እንጂ። ሂክመት ሰላም ነው? ሰላም ነው ወንድሜ፣ ምንም አይደለም። የታባ ነበር? ለምንድን ነው እንደገና ስራ ያረፈድ? 10 ደቂቃ ነበር ያለኝ፣ ከትምህርት ቤት መውጣት አልቻልኩም። ለዛ ነው ሂክመት። በዚህ ሰሞን ባህሪ ከሚገባው በላይ እየተለወጠ ነው። መጀመሪያ እጅን ሰበክን፣ ከዛ ደግሞ ገንዘብ ሰረክን። ቀጣዩ ደግሞ ምንድን ነው? የምን ገንዘብ ነው? አንተ አልገባኝም። አንተ ወንድሙ ነህ አይደለ? አንድ ላይ ሱቁን እየዘረፋችሁ ነው ማለት ነው? ሰው የምትናገረውን እያሰብክ ተው። ሁሉም ቦታ ካሜራ ያሰቅላል። ችግር የለውም፣ በቅርቡ ምን እንደምታደርግ ደርስበታል። ቆይ ምን እያለ ነው የሰውዬ? ምንም አይደለም እባክህ፣ እስቲ ተወኝ። ምንም ትለኛለህ እንዴ? ሁለታችንንም እኮ ሌባ እያለን ያለው። ና ከኔ ጋር ና። አቁም ወንድሜ፣ ምንም አይደል። አቶ አሲም ያንተን ገንዘብ እኔ በጭራሽ አልወሰድኩም። ገባ? ስማና አሁን እሱን ተወና ከኔ ጋር ተነጋግር። ና በል እባክህ ወንድሜ፣ በፈጠረ አቁም። ተዋልኩ አይደል?
በላውን ወደ ስራ ገባ። ማታ ቤት ስመጣ እናወራለን። ምንድን ሴማ ወይኔ አምላኬ፣ የሆነ ነገር ሆኗል። ወይዘሮ ሴማ እባክሽ በሩን ክፈችው፣ ክፈችው። አቶ ፍቅሪ፣ አቶ ፍቅሪ፣ አቶ ፍቅሪ፣ አቶ ፍቅሪ፣ ግባ። እንኳን ደህና መጣ። ምንድን ነው ምንድን ነው? ደህና ነው? ደህና አይደለሁም ወይዘሮ ሴማ፣ ምንም ደህና አይደለሁም። ውይ ምን ተፈጠረ? ስለ ሀሲም ነው? ስለ እሱ አይደለም። እሱ ለተወሰነ ጊዜ እስር ቤት ይቆያል፣ አታስቢ። ምን ምን አልክ? ምን ተፈጠረ? ስለ ሀሲም ነው? ስለ እሱ አይደለም። እሱ ለተወሰነ ጊዜ እስር ቤት ይቆያል፣ አታስቢ። ምን ምን አልክ? ወይዘሮ ሴማ ቻው ልልሽ ነው እዚህ ድረስ የመጣሁት። ቻው ልትለኝ ግን ለምን? ትንሽ ቀን እንደቀረኝ ታውቂያለሽ፣ እና ከልጆቼ ጋር ማሳለፍ ነው የምፈልገው። ወደ ገሃነም ከመግባት በፊት ባለኝ ቀን ከነሱ ጋር ልሁን። ከገሃነም በፊት ንስሐ ልግባ። ወይኔ ባለፉት ቀናት ትንሽ እንግዳ ሆነህብኝ ነበር። ምን እየሆነ ነው አቶ ፍቅሪ? ወይዘሮ ሴማ እኔ ልሄድ ነው። የት የት ነው የምትሄደው? የት የት ነው የምትሄደው? ልሄድ ነው ወይዘሮ ሴማ፣ እባክሽ ፍቀጅልኝ። እባክህ ሂድልኝ አቶ ፍቅሪ። በሉ ሂዱ፣ እኔ ወደ ቤት ልግባ። ለምን ገብተሽ ቡና አትጠጭም? አይ እናቴ ዛሬ አትመጣም እና ከትፋን ጋር ጥሩ የፍቅር ምሽት ማሳለፍ ፈልጋለሁ። በስተ መጨረሻ አንድ ላይ ልንሆን ነው። እሺ በቃ ይቅናሽ እህቴ። አመሰግናለሁ። ቻው። ግቡ። የእኔ ማር ፍቅረት፣ እባክህ ቦርሳን እዚያ ተወው። ቶሎ በል ክፍል ያስገባው። አስገባዋለሁ እህቴ። እሺ ኪራዝ፣ ወደ ክፍልሽ ግቢ። ከአንቺ ጋር ማውራት አለብኝ። በቃ አንተ ሳሎን ተጫወት። ኪራዝ፣ ዛሬ ምን እንዳደረግሽ ትነግርኛለሽ? ደግሞ ልክ እንዳልሆነ እያወቅሽ ነው ያደረግሽው። በእኔ ስልክ ሳልፈቅድ ለማንም መልእክት መላክ አትችም። ሰሞኑ ምን ሆነሻል? ልክ ያልሆነ ነገር እያደረግሽ ነው። ኪራስ ተመልከችኝ፣ እየነገርኩሽ እኮ ነው። ለምንድን ነው ያለ እኔ ፍላጎት ለባሪስ መልእክት የላክሽለት? እስኪ ንገሪኝ። ለዛ ነው አይደለም እናፍሻ መሄድ የፈለግሽው? እኔ እንደዚህ እንድትሆኝ አላሳደግኩሽም። ደግሞ ስልኩ ለድንገተኛ ነገር ብቻ እንደምንጠቀምበት ታውቂያለሽ እንጂ ለማንም ሰው መልእክት ለመላክ አይደለም። ኪራዝ፣ እየነገርኩሽ ነው። ለአንቺ ብዬ ነው ያደረግኩት። ምን አልሽ? ለአንቺ ነው ያደረግኩት ነው ያልኩሽ። ምን ማለትሽ ነው? ከእሱ ጋር ስትሆኝ ትስቂያለሽ፣ ከወንድሜ ባሪስ ጋር ስትሆኝ ሁሌ ደስተኛ ትሆኛለሽ። ስሚኝ፣ ሁለተኛ እሺ፣ ሁለተኛ እንደዚህ አይነት ነገር እንድታደርጊ አልፈልግም። አባዬ መጣ። የኔ ልጆች፣ ወንድሜ ልጆች፣ እንዴት እንደናፈቃችሁኝ። ፍሊዝ ውዴ መጣች። ውይ ውይ ኑ እስኪ ተመልሻለሁ፣ እባካችሁ አንድ ላይ እንቀመጥ። ኑ ተመልሻለሁ፣ ለዘላለም አንድ ላይ ነን። እሺ ኑ ልጆች፣ አንዴ ላናግረው ሂዱ። አንዴ እባክሽ እናፍቀሽኝ ነው። ነይ እስኪ ነይ ነይ የኔ ውድ። ዛሬ ካልኩ ልጭ ወሰድከው ነገር አለን? ውይ አንቺ ደግሞ ምንድን የምትይው? መጠጥ ከጠጣ ሁለት ቀን አልፎኛል። በጣም ስለናፈቃችሁኝ ነው። አሁን ለምን ልጆቹን አጠሪያቸው? ዛሬ ሁላችንም አንድ ላይ እንሁን። ነገ ምን ይዞ እንደሚመጣ አይታወቅም። ስለዚህ ደስተኛ መሆን አለብን። እውነቴ ነው ልጄ። እሺ አባዬ፣ አሁን ከእኛ ጋር ትኖራለህ? አዎ ማሪ፣ ሁሌም አብሬያችሁ እኖራለሁ። መቼም አልተውሽም። በጣም እኮ ነው የምወድሽ። ኑ እስኪ ኑ ኑ ኑ፣ ክፍል አድርጋችሁ ኑ ኑ። ፍቅረት ራመድ ማን ማ የኔ ጨበሬ፣ ና ና ና፣ ልቀፍ እኮ በስ ልጄ። አደግልኝ። ማን ነበር? ይስመት ነን። ይስመን ያወጣው እኔ ነኝ። እንዴት እንደረሳሁት አላውቅም። ና እስኪ አባቴን እቀፈው። አንተ ደግሞ አፍጠጣቴ። ና ልቀፍ። ና ና
ና ሁላችሁንም ልቀፋችሁ። ነይ ፍሊስ፣ ነይ ነይ። ልታሳብደኝ ነው በፈጣሪ። ነይ ልጅ፣ አታናጂ አታናጂ። ነይ ተመለስ ተመለስ። የማን ነው መኪና? ያን ቆሻሻ ሲሚል ታቋል አይደል? አሽ ነው ይሁን። አ ስለዚህ አብዛኞቹ ሰዎች አጭበርብሮ ነው። በትክክል። እሺ ሌላ ሳለ አለ አንዱን ስታል ነው የሚጨርሰው። እሺ እኔ በጣም አደገኛ የሆነብም እንደው እንደው ይሄ የመጨረሻ ስራችን ነው። ምን? የመጨረሻ? ለምን እንደዛ መሆን አለበት? ጋራጁን መዝጋት አለብን። እነዚህ ሶስቱ መኪኖች ከሸጥን በኋላ ስራ እናቆማለን። አዎ ግን ለምን? ስራው እኮ በጣም አሪፍ ነው። ደግሞ በጣም አሪፍ ገንዘብ ያስገኛል። ምን ልንሰራ ነው? ቢሮ ገብተን ሰራተኛ ሆነን ልንሰራ ነው? ምን አስበህ ነው ወንድሜ? ምናልባት አዎ፣ አንደኛው አማራጭ እሱ ነው። ምን እያልክ ነው ወንድሜ? ተው እንጂ እውነቱን ንገረኝ። እንደዚህ ላስረዳ፣ ከዚህ በፊት በዛ ህይወት የማጣው ነገር አልነበረም። አሁን ግን አንድ ነገር አለ። በል ለአሊ ማታ እንዲመጣ ነገረው እና ሂሳባችንን እንጨርሳለን። እኔም እንደዛው ነው ያልኩት። የቀድሞ ፍቅረኛው ነበረች። በትክክል። ይቅርታ፣ በኋላ እደውላለሁ። እማዬ እማዬ፣ እንኳን ደህና መጣሽ ውዴ። ትምህርት እንዴት ነበር? ጥሩ ጥሩ ነበር። ግን ምን ሆነሻል? ደህና አይደለሽም እንዴ? ደህና ነኝ። ነይ በቃ ሶፋው ላይ እንቀመጥ። ግን ግድግዳውስ? በኋላ ታጸጃዋለሽ። የትም አይሄድብሽም እኮ። እባክሽ ለመረጋጋት ሞክሪ። ምን ሆነሽ ነው እማዬ? ምንም አልሆንኩም። ፍቅሬ የት ነው? ሄዷል። የት ነው ሄደው? እኔ እንጃ፣ ሄዷል። አታልቅሽ በቃ እማዬ፣ የሆነ ጊዜ ይመለሳል። መምጣቱ አይቀርም። አይ ተሰናብቶኝ ነው የሄደው። በቃ አይመለስም። እውነት? አመሰግናለሁ። ግን ምን እየሆነ ነው? ምን ሆነሃል? አይታየህም እንዴ? ለአንተ ነው እንደዚህ ዘነጥኩት የኔ ውድ። አታየም እንዲ ያደረግኩትን ነገር? ደግሞ እናቴ ቤት የለችም። በጣም አምሮብሻል። አመሰግናለሁ። እራት ምንድን ነው? የምትወደው ነገር ነዋ፣ የተጠበሰ ስጋና ድንች ጥብስ። አምላክ! እሺ መጀመሪያ እጅ ያጠረ። ውይ የኔ ውድ ልጅ፣ ለሁሉም ነገር አመሰግናለሁ። እንኳን ደህና መጣ። ምንድን ነው? እኔ እንጃ አልገባኝም። ዝም ብሎ መጣ። ከልጆቹ ጋር ጥሩ ጊዜ እያሳለፈ ነው። ይገርማል። እውነትሽ ነው? አላውቅም፣ ግን ሳስበው የሆነ ነገር ሆኖ አልመሰለኝ። እህቴ፣ ግን ደግሞ የማይቆይ ከሆነ ከልጆቹ ጋር እንዲለመዱ አልፈልግም። ምን የዛን ይሆን ረሳሽው እንዴ? ባለፈውም እንደዚህ አድርጎ ነበር ከጓደኞቹ ጋር። ማን የተሻለ አባት እንደሚሆን ተወራርዶ ነበር። ሁለት ቀን መጠጥ ሳይጠጣ ቆይቷል እና እንደገና እንደለመደው ጥሎን ሄደ። ወንድም ያውቃለሁ፣ ግን ከልጆቹ ጋር ነው። ምን ላድርገው? በደንብ አናግሪ። እሺ፣ ክፍሌ ልገባ ነው። በቃ የውሸት ፈገግታ የሞላውን ፊቱን ማየት አልችልም። እሺ እሺ አባዬ፣ እንደዚህ ነው ማድረግ ያለብን። ከበር ስራ አስመስልሁ። እዚህ መጣ።
ስንት ነግሯቸዋል መሰለኝም ጨርሰው ስራችን ነው ወንድሞቼ። አዎ ነግሩኛል። እሺ እነዚህ ፖስታዎች ለሰራናቸው ስራዎች ምስጋናዎች ናቸው። ይሄን ለልጆቹ ስጧቸው። አሪስ ይሄን ነገር እንዳላስቸኩልኩ ተስፋለኝ። ተጨማሪ ስራ ምስራ መቼም ገንዘብ እንደሚያስፈልገኝ ታውቃለህ። ሴን ሁሉም ሰው ገንዘብ ያስፈልገዋል። እኔ በጣም ነው የሚያስፈልገኝ። ስለዚህ እንደ ማንኛውም ሰው ለምን አትሰራም? ቀላል ነገር ነው። አንድ ነገር ታውቃለህ፣ በዚህ ስራ የሚያስፈልገኝን ገንዘብ ማግኘት አልችልም። ይህን ስራ መቀጠል አለብን። ካለበለዚያ ምን አይሰማም እንዴ? ንገረኝ፣ በል ንገረኝ። ስንክ ስማኝ፣ የምናደርገውን በደንብ አዳምጠኝ። ይህን ሱቅ ለገንዘብ እገባለን፣ ገባህ? እንዳልኳችሁ ነው፣ ሶስቱ መኪናዎች ከሸጥን በኋላ በቃ። እሺ ሴንክ። እሺ ወንድም። እሺ እንሂድ፣ ገንዘቡን ሰሩ። ከሁሉም እናንተ ትናፍቁኛላችሁ። በጣም አመሰግናለሁ። በጣም ነው የሚጣፍጠው። እንደምትወደው አውቃለሁ ፍቅሬ። ደስ ሲል ከአንቺ ጋር ብቻ መሆን ናፍቆኝ ነበር። ኒውድ ወይ በእናትህ ተው ትውፋና። እናቴ ሁለት ቀን ብቻ እኮ ነው አብራን የቆየችው፣ እና በሁለት ቀን ውስጥ ሰለቻችሁ ውዴ። ምን ሆነሃል? እንደዛ የሚል ቃል ወጣኝ እንዴ ፍቅሬ? እናቴ በጣም እንደምታወራ አልክድም። እና ደግሞ ትንሽ ነገረኛ ቢጤም ናት። አንዳንዴ ስታስበው ግን በጣም ልክ እኮ ናት። በተቻለም ፍጥነት መጋባት አለብን ያለች እውነት እኮ ነው። ሁሉም ሰው እኮ ስለኛ ነው የሚያወራው። ትፏን፣ እስኪ ንገሪኝ፣ ምንድን ነው የምንጠብቀው? ልክ እንደ ሌሎቹ ጥንዶች ለምንድን ነው ቶሎ የማንጋባው? እመነኝ፣ እኔ ትልቅ ሰርግ አልፈልግም ውዴ። እባክህ፣ የምፈልገው አንተን ብቻ ነኝ ፍቅር። የሆነው በቃ። ግን ከእናቴ ጋር እስማማለሁ። በተቻለ ፍጥነት እንድንጋባ ነው የምፈልገው፣ እና የሚያማምሩ ልጆች እንድንወልድ። ቱላይ አቤት ፍቅሬ። መጋባት አንችልም። ምን? መጋባት አንችልም፣ ምክንያቱም ባለትዳር ነኝ። ቤት ማቆሸሽ ይወዳሉ። ቱላይ ቱላይ፣ ህክመት ነው አብረኝ። ህክመት አብረኝ ነው። የሆነ ነገር ተፈጥሯል። ፊሊስ፣ ምን እየሆነ ነው? ጥፋን የሆነ ነገር አደረጋ። እኔ ታውቃለሁ። እኔ ቤታቸው አይደለም ያለሁት እኮ። ወደ ቤት ቢበቃ ዝም ብለሽ። ቱላይ ቱላይ ቱላይ፣ እያለቀሰች ነው። ወይኔ! አዎ ቱላይ፣ እኔ እንን አላምንም። ፊሊስ፣ ነገርካት እንዴ? ምንድን ነው የሚነግራት? እንዲሆነ ነው ጥፋን እባክሽን ስሚኝ፣ በፈጠረ እንዴት ነካ? አንተ የተረገምክ ዞር በል ከዚህ እባክሽ። እንደዚህ ቦታ ይዘሽኝ ዝቆጥኝ እባክሽ። አይዞሽ እህቴ፣ እኔ ቤት ግቢ በቃ። አይ ድራማ አልቋል፣ አሁን ወደ ቤት ግቢ በቃ። ቱላይ እባክሽን ድል ስጭኝ። ውይ ምን አይነት ጣጣ ነው! አንተ ተረገምክ ነው። ስማኝማ፣ ለምንድን ነው ሱቁ መዝጋት የፈለገው? እንዴት አውቃለሁ? በእናትህ ከመሬት ተነስቶ ነው ልዝጋው ያለው። ለእኔም ዱብ እዳ ነው የሆነብኝ። ወንድሜ፣ ለምን እኛ አንሰራው? የማይሆን ነገር አታውራ። ማን ነው ከኛ መኪና የሚገዛው? ከእሱ የሚገዙት እኮ ስለሚያውቁት ነው። ከኛ ማንም አይገዛ ነው። ግን አታስብ፣ የሆነ ሀሳብ አለኝ። አንተ መስማማት ግን አለብህ። እንዴት? ምን መሰል፣ አሁን ቤቱን አንዘጋው፣ ስራችንን እንቀጥላለን። ከምንም በላይ ገንዘብ ያስፈልገኛል ወንድሜ። እንደዚህ ሊሆን አይችልም። ይህንን ነገር እንደምንም ብዬ እፈታዋለሁ። ወንድሜ መነኝ።
breeding. Animals born and raised in captivity are well adjusted to zoo life and thrive. Hey, ne gari belanyal mendin no so. ውድ እንኪ የሎሚ ሻይ ነው ያረጋጋሻል። አመሰግናለሁ። ጓደኛዬ እና ራስሽን አረጋጊ። ሁሉም ነገር በምክንያት ነው የሚሆነው። ቀደም ብለሽ ማውቀሽ ጥሩ እኮ ነው። አሁን ቀደም ብለሽ ነው የሚባለው? አብሬ እኮ 3 አመት ቆይቻለሁ። እውነት ነው። ግን ስለሱ ታውቂ ነበር አይደል? ማለት ታውቂ ነበር ግን አልነገርሽኝም። እንግዲህ ሻይሽን ውሰጂ፣ አልፈልግም። አንቺ ልጅ አውቅ ነበረ፣ ግን ከጥቂት ቀናት በፊት ነው ወኩት። እንዴት እንደዚህ አይነት ነገር እነግርሻለሁ? እራሱ ነው ሊነግርሽ የሚገባው። እና በእኔ መናደድ አትችይም፣ በሱ ነው። አሁን ራስሽን አረጋጊ በቃ። እንዴት ነው ግን ቆይ የምለየው? በጣም ወደዋለሁ፣ ወደዋለሁ፣ በጣም ነው የማፈቅረው። እሺ ግን ምን ልብሽን ሰው መውደድ አቁምት ይሆናል? ያቺ ሴት ጋር በሄድም እንኳን እሱን ማፍቀር እኔ ማቆም ይመስልሻል? ልክ እንዲህ በቀላሉ እሱን መርሳት የምችል ይመስልሻል? እንደዛ ነው የምታስቢው? እሺ ግን ከእንደዚህ አይነት ውሸት በኋላ? ውሸታም ቢሆንም ግድ የለኝም። ንገሪኝ እስኪ፣ ፍቅር ይዞሽ ያውቃል? ዩት የሚዳፍ እያሏል ሊበላት ነው ውይር ውጪ እና መልጪ ዋቲ ዋታያችሁ በሏል። ታውቆኝ ነበረ። ምን አይነት ምስኪን ነገር ናት! በቀላሉ ነው ያዛት። እስካሁን ለምን አልተኛችሁ? ፊሊዝ ሴት ናት። ክፍሏ ናቱ ላይ በጣም እያለቀሰች ነው። ልታባበላት እየሞከረች ነው። ውይ አንተ ደግሞ መጣ። ለምንድን ነው ነገሮችን የምታበላሽው? እዚህ እንስሳት አለምን እያየን ነው። በሉ ሂዱ ወደ መኝታ። ኪራዝ እንደዚህ አትይኝ፣ ወደ መኝታ ብዬሻለሁ። በሉ ይስመትን ይዘሽ ውጪ። ደህና ደር አባዬ። ደህና ደሩ። በቃ ደህና ደር። ዞር በል፣ ቲቪውን አከልለኝ። ዞር በል። ቲቪውን አከልለኝ። ዞር በል። አላናግርም የምትለው? አንዴ አናግረኝ። የምትለው መስማት አልፈልግም። ረህመት፣ እኔን መስማት አለብህ። እዚህ እኔን ከምጨቀጭቀኝ መጀመሪያ ሄድና አሲምን አናግረው። እሺ፣ ለአሲም ምን እንድለው ነው የምትፈልገው? ገንዘብህንም ሱቅህንም ይዘህ ገደል መግባት ትችላለህ ብለው። እዛ አደባባይ ላይ ሌባ ብለሃል። ስራ ለቃለሁ አለ ማለት በጣም አስገርሞኛል። ለምንድን ነው እስካሁን ከሱቅ ያልወጣ? መውጣት በጣም ቀላል ይመስላል አይደል? እሺ፣ ከዛ ከወጣሁ አንተ ልትቀጥረኝ? በእናትህ ዝም በል። ማቆም አትፈልግበት ምክንያት ማለቅ ይመስልሃል? ዝም በል አንተ የፍቅር ጅል። ረህመት፣ ዝም በል። ዝም አልልም ፊኮ። እባክህ አንዴ ውጣልን፣ ሂድ። ወንድሜ፣ ሰውየው ኤስራን ይመታታል። አዎ፣ ባለፈው ወደ ሱቅ ስትመጣ እጇ በጣም በልዞ ነበር። እንዴት ነው የምታዋት? ሰውየው ይሄ አንተ ነህ? ባልና ሚስት ናቸው። ሱቅ ውስጥ አስቆምከው እንበል፣ ቤት ደግሞ ይቀጠቅጣታል። ቢያንስ ሱቅ ውስጥ የሚመታትን ማስቆም እችላለሁ። እኔ ስኖር አይመታትም። እንዳየ የሚፈልግ አይመስለኝም። እሺ፣ አንተ እንዳልኩ ስራውን አቁማለሁ ይባል፣ ሱቅም ሊደበድባት እኮ ነው። ንገረኝ፣ እንዴት ነው ማቆመው? ወንድሜ ሂክመት፣ ይሄ ነገር መጨረሻው ነው። አዳምጠኝ። አውቃለሁ። እህቴ እህቴ፣ ካልሲ የቱ ጠፋብኝ? እስኪ በእናትህ አትጩ። ቱ ላይ ተኝታለች። ምሽቱ ሙሉ ስታለቅስ ነበር። ያስቀመጥክበት ቦታ ፈልገው። አፍን ክፈት፣ አፍን ክፈት። ባቡሩ እየመጣ ነው፣ እየመጣ ነው። ምን እያደረግክ ነው አባዬ? ይሄ ለልጅ እኮ በጣም ትልቅ ቡሻ ነው። እንኪ ተው እባክህ፣ እንደ ህጻናት ትሆን። እስኪ እባክሽ እህቴ፣ እስኪ ድል ስጩ። ልጆች መንከባከብ ባል ድራማ ላይ አዲስ ነው። ወይ ወይ ወይ! ሁሌም የምትሉ አታጣም አይደል? ልጄ እውነቴን ነው።
ምን ያህል ጊዜ እንደምንኖር አናውቅም። ለምንድን ነው እድል የማትሰጡኝ? እድል ስጡኝ። ምንድን ነው የሆነ ቦታ ልትሄድ ነው እንዴ? መጸዳጃ ቤት እሄዳለሁ። ታዲያ ብዙ አትራቅ እህቴ። ይህን ካልሲ አደረግኩ። እዩ። እሺ ጎበዝ ልጅ። ስማኝ፣ እርግጠኛ ነኝ የሆነ ሰውን የሆነ ነገር አድርጎ እዚህ መደበቅ ፈልጎ ነው። እንደዛ ነው ሊሆን የሚችለው። ሊሆን ይችላል። አዎ። ለምንድን ነው እንደዛ የምትሉት? ምናልባት ናፍቀ ነው ሊሆን ይችላል። ውድ ኪራስ፣ በደንብ ስሚኝ። የአካን እንስሳት ሱቅ ትዝ ይልሻል? እንደውም ባለፈው ዓመት ዘግቶታል። ኤሌ የሰጠሽ ሰው እያስታወሽው? አዎ፣ ቦንኩክን። አዎ፣ ቦንኩክን ስታበር የምትንከባከቢው በግድጓድ ሳህን ውሃ ሞልተሽ ታጠጩ ነበር። በቃ በጣም ወረተኛ ልጅ ነበርሽ። መጀመሪያ ላይ ትንሽ ቀናት በጣም ካጠገቡ አጠፊም ነበር። ከዛ ግን እንዳልኩት ሁሉም ነገር በጣም ሰለቸሽ እና ሲበቃሽ ኤሊውን መንከባከብ አቁም። እኔ ደግሞ አማረብኝ ብዬ አንድ ቀን ይሄን ኤሊ ለጓደኛዬ ላሳየው ፈልጌ፣ ከዛ ግን የሚያሳዝን ሁኔታ በረሃብ እንደሞታ አየሁት። ሞታ? አዎ ሞተ። ምን ሆነሃል? ቆይ ለምንድን ነው ልጆችን የምታስከፋው? በሚያሳዝነው መንገድ መማር አለባቸው፣ ማወቅ አለባቸው። አሁን አንቺ ኤሊው ነሽ፣ አባዬ ደግሞ አንቺ ናችሁ። እሺ። አንዳንዴ ብዙ ታወራለህ። እስኪ ታይ እባክሽ ንገረኝ እስኪ፣ እንደዚህ አይነት ታሪኮችን ከየት ነው የምታመጣችሁ? ስለ ኤሊ ምናምን እውነተኛ ታሪኮች እንደሆኑ ታውቃለህ። እውነት ነው። እንዴት አደርሽ ፊሊዝ? እንዴት አደርክ ቱፋን? ቱላይ ማግኘት ይችላል? እባክሽ። አትችልም። ወይ ፊሊዝ እባክሽ ላናግራት። ልታናግራት አትችልም። ስታለቅስ ነው ያደረችው። አንተ ግን እዚህ አታሳዝንም እንዴ? እንኳን ልታናገር ልታይም አትፈልግም። ምን አለች በለኝ። ቤት ማውራት አንችልም። አሁን ማየት ትመጣለች። እሺ፣ የሆነ ቦታ ሻይ እንጠጣ። እሺ፣ ቦርሳዬን ይዤ ልምጣ። እሺ፣ እዚህ ጠብቅሻለሁ። ሁለታችሁ ማብዳችኋል? አላበድንም። ሰላም ባሪስ፣ እንዴት ነው? አታደሳለን። ልታገባ እንደሆነ ሰማሁ። ደስ ይላል። አመሰግናለሁ። አሪፍ ነው። ነይ። ለሁሉም ነገር አመሰግናለሁ ፊሊስ። እሺ ቻው። ምን ሆኖ ነው? በኋላ እነግርሃለሁ። እዚህ ለምን መጣ? ወደ ስራ ላደርስሽ ነው። ሌላ የማደርገው ነገር እንደሌለኝ ታውቂያለሽ። ስለዚህ ቢያንስ የለም። ለምንድን ነው ያልደወልከው? ቢያንስ መደወል ትችል ነበር። ለምን ደውላ? ሰርፕራይዝ ላድርግሽ ብዬ ነው። እሺ፣ እንደዛ ከሆነ በቃ እዛ ጋር ጠብቅ። እሺ፣ ጠብቃለሁ። እሺ። እንዴት አደራችሁ ልጆች? እንዴት አደርሽ መምህር? እንዴት አደርሽ መምህር? ልጆች፣ እባካችሁ የስነ ጽሁፍ ደብተራችሁን አውጡ። የሰራችሁትን የቤት ስራ ያለው። እሺ ሰጠማ ቁጤ ከጀርመን ያመጣልኝ ነው። ምንድን ነው የተፈጠረው? ምን እያደረክ ነው? እርሳሴን እየወሰደብኝ ነው መምህር። የእኔንም እርሳስ ወስዶብኛል። እኔንም በር ላይ አስቁሞ ማስመሪያዬን ወስዶብኛል። ፍቅረት፣ ቦርሳህን አሳየኝ። ኧረ አሁኑኑ አሳየኝ። ቦርሳህን አሳየኝ። ኧረ አሁኑኑ አሳየኝ። አሁን ውጣ፣ ከክፍል ውጣ። የቤት ስራችሁን አውጥታችሁ ጠብቁኝ፣ እመለሳለሁ። ፍቅረት፣ ወዴት ነው? ወደ ርዕስ ነው። ወደዚህ። ምን እያደረግክ እንደሆነ ግን ታውቃለህ? እስኪ አስበው፣ ወደ ርዕሰ መምህሩ ጋር ከሄድክ እንደምትባረር አታውቅም? ፍቅረት፣ እውነቴን ነው፣ ይሄ የመጨረሻ እድልህ ነው። አሁን ስማኝ፣ መጥሪያ ወረቀት ተሰጥቷቸዋል። በሚቀጥለው ሳምንት የወላጆች ስብሰባ እንዳለ ታውቃለህ። ስብሰባው ላይ አባትህን ማግኘት ትፈልጋለሁ። ስለዚህ ይዘው እንድትመጣ እሺ? ለምን መሰለህ? የግዴታ ከአባትህና ከሚመለከታቸው ሰዎች ጋር ሆነን ስለአንተ ማውራት አለብን። ነገሩ በዚህ መቀጠል የለበትም። በዚህ መንገድ እንድትጓዝ አልፈልግም። እየሰማኸኝ ነው አይደል? ስለዚህ ነግሬያለሁ፣ አባትህ ስብሰባው ላይ እንዲመጣ። አሁን እዚህ ጠብቀኝ፣ በኋላ ክፍል ትገባለህ። ግን ደግሞ ስትገባ ልጆቹን ይቅርታ መጠየቅ አለብን።
ቆንጆ ናት። በጣም ነው የምትገርመው። እና ይህንን ፎቶ እስከዛሬ ድረስ ይዘው ነበር? አረ ላሳይሽ ነው ያመጣሁት። እና ይህን ሁሉ ጊዜ ፎቶዋን ቤት ውስጥ አስቀምጠው ነበር ማለት ነው? ቱላይ፣ ምንም ነገር ሆን ብዬ አላደረግኩም። አዎ እንዳየሁሽ ነው ያፈቀርኩሽ። ልነግርሽ አልቻልኩም፣ ምክንያቱም ጥለሽኝ ትሄጂ ነበር። በዛ ጊዜ በሄደ ቁጥር እና ልነግርሽ ድፍረት አጣሁ። መኝ ይኸው ነው የሆነው። እና ለምንድን ነው እስከ ዛሬ ድረስ ያልፈታኋት? መሰለሽ ካየኋት 5 ዓመት አለፈኝ። እንዴት ነው የምፈታት? ማለት እዚህ ሰፈር ከገባሁ ጀምሮ አግኝቻት አላውቅም። ትኑር ትሙት እራሱ አላውቅም፣ በጭራሽ አላውቅም። እና ደግሞ ከብዙ ሰዎች ወደ ውጭ ሀገር እንደሄደች ሰምቻለሁ። አናግሬያት አላውቅም፣ አይቻት አላውቅም። ምንም ነገር ሰምቻለሁ። በራሴ ውሳኔ ብቻ ልፈታት አልችልም። ስሚኝም፣ ሆን ብዬ አንቺ እንደዚህ ማድረግሽ ይመስልሻል? ለአንቺ ማልሆነ ነገር የለም። እባክሽን ይቅር በይኝ ቱላይ። ቆይ እናት የምልንላት ነው? እና ታሪኩ ያ ነው። ወንድሜ ቱፋን በጣም አስከፍቷታል። ሲገርም ከባድ ነገር ነበር። ግን ቱላይ ምንም ልትገባኝ አልቻለችም። አሁንም እያናገረችው ነው። እንደዚህ አይነት ውሸት እኮ ይከብዳል። እሺ አንቺ ብትሆኝ ምን ታደርጊያለሽ? እንኳን ላናግረው ፊቱንም ዞር ብዬ አላየውም፣ ምክንያቱም በጣም ነው የሚጠላው። ውሸታሞች ነው አደጋግሚ፣ አውቃለሁ። በሎ በሎ በሎ፣ ሲገርም በጣም ትልቅ ፍቅር ይዟል አቶ ባሪስ። ለዛ ነው ይህን ነገር ያልፈለግከው ወይስ የእሷንም ልብ ፈተር ይሸጡ ነው? ጥሩ ቀንህ እንዴት ነበር? ብዙ የቤት ስራ አለብኝ። እኔም ብዙ ነው የተሰጠኝ፣ ግን አልሰራውም። እኔ ግን ሰራዋለሁ። አታካብጭ እባክሽ። እሺ እኔ ጩጫዎች፣ ወዴት እየሄዳችሁ ነው? ወደ ቤት እየሄድ ነው። ለምን አብራችሁን አትሄዱ? እኔ ሙጅልን ማግኘት አለብኝ፣ በኋላ ቤት እመጣለሁ። እሺ ጥሩ፣ ሜዳሊያ ይሰጣል። አባዬ አሁን ነው። አባዬ በታሪክ ታላቅ ትዕይንት እያየን ነው። በጣም ይገርማል። ከትምህርት ቤት ስንወጣ አባዬ በር ላይ መጥቶ ሲቀበለ ለመጀመሪያ ጊዜ ነው። እኔም አንተስ ትንሽ ነህ። ሂክመት እንዴት ናችሁ ልጆች? ምን ነው እዚህ የምትሰራለህ አባዬ? ምንም ቤት ላደርሳችሁ መጥ አሀ የመጣሁ ወደ ቤት ልትወስደን ነው። እንዴት ምርጥ አባት ነው። እባክህ በልቻው። ልጆቼ ምን እስኪ ክፍ አድርጉኝ። ትምህርት እንዴት ነበረ? ጥሩ ነበረ? ምን ተፈጠረ? ውድ አባቴ። የኔ ውድ ልጅ፣ የኔ ልጅ። ግን ምን ፈልገህ ነው አባዬ? ትምህርት እንዴት ነበረ? ና እስኪ ወደዚህ ነው። እባክህ እንዳትመታኝ። ና እስኪ የቤት ስራ መስራት ትፈልጋለህ? እሺ ትሰራ። አባዬ ቀጥታ ወደ ቤት ነው የምንሄደው? የት መሄድ ፈለግሽ?